የናም የተወለደው እንዳውራ ገር የሚያፋድደው ከተባለው ካለከረ አራጅ ነው የመከረ ነው የመከረ ነው የመራ ነው አዘር ያለማለው ይርጋጃ ገዳባት አንከለከው ተባና በራ የቁመር የታባል አንደበቱ ተንደቃለ ማተቋን ደግሞ ነበሩ አጋባባት በእናቱ ሲነበራል ጀግና የጀግና ወንድም እንበላው እንጂ እንጀሻ ይወድም ሲል ነበራል። ያገሩ ለሰዓት ወርዋሪ ይወንዳ ሀያቡና አታሪ ራስ ያለ ምን ሽርገሪ እግር ያቀራሉ ምርማሪ ያለቁያት ምግር ገጣሚ በሽታ ዝሮ በናት ወጣሚ እንኳን እናት የወለደችው አማት ኮራ የተገባችሁ ልጅ ከወለዱ አልቀረምጡ እንደ ጀግናው ነው እንደረመጡ ይመጣሉ የሚፈሩጡ የነዛ ወንድም ጀግናው ተባቱ አባ ደግሞ በልጅነቱ ሲል ነበራል። ገንዘብ እንግዳ ስቆ ተቀባይ
ማራለው ታውት አነጋገሩ መዛለው ተጁ ታገዳጀሉ የኢትዮጵያ ልጆች ጀግኖች ነው ደግ ተወደዳዳለ አስተሽከሮቹ ደጃማች ፍሬም አስተሽከሮቹ አመራውንም አስተሽከሮቹ ደጃማች አጎት አስተሽከሮቹ ደጃማች ጫለም አስተሽከሮቹ ደጃማች መርሶ የመጣውን ጦር በርሳሳ ፍልሶ አሁን አሽከሮ ከዳጅ መልሶ የሮማን ጦር ያጆ መከራ ጥለው በተየተውኩት መከራ የሮማን ጦር ያጆ አታሬ ጥርሞ ማናለ ከጀግና ሀገር ገዳ ገዳይ ተፋሽ አስተፋሽ ለንደን የገባ ባንዲራ መላሽ ተፋሽ አስተፋሽ ገዳይ አስገዳይ ለንደን ኃይለትና ሲያባጠቅል ተሰደው ነበር ለንደን ሀገር ጀግና ተዋጋ ለማደላደር የኢትዮጵያ ላልጋ የትም ተዋጋ ቀንም ተዋጋ ለማደላደር የኢትዮጵያ ላልጋ ለኢትዮጵያ በኛ ገዳይ የጣጠ ተውላላው ሜዳ እንደ ተላላ ማንዳሱን በላ ገዳይ ተፋፋው የሮማን ጦር በልቡ ደፋው ያማይ ተጓጡ የሮማንን ጦር እያራጎቱ ለአርማጭ ወታች አርማጭ ያደባለቃል ከው እንደፎ ይምጣ ወልቃይት ይምጣ ጠገዴ ተወጨጨቀልባቸው ዳንዴ ይምጣ ልጅልጋ ይምጣ ሊማራባጭሮ ታጥቆ ይምጣ ነው አታረጃን ተራ ይምጣ አርማጭ ወጃን ይፈንቀራ ጠበንጃው ምትር ጠየቶበላ ጠየቶበላ ጠበንጃው ምትር ያን ይፈንቀራ አራ አርማጭ አይዘክ ነው አገር ይናል ባይንጋባ ካላገር ቆራችነት ሰለጦ ሰቀቀ ይምጣ ሊደምዳ ማሮ ቀመጥ አጓባቢ ነበር ሳቸኝ ያስ ይምጣ ሊጎንደር የከዶ ሰቀቀል አሞት ተባለ ነገር ደምጣባው ምንም ይነጋጋ ደምጣባው ይነጋጋሪ እንደበረዶ ሳሰንደሪ ከጠላቶ ሽቆ ታደን አባላ ሳይምጣ ወገራ ቁጣለም የዳቁ ደስታይሰና ይምላ መረባረጃ የማይፈራጀት ነው ወታደር የሚያስከብረው የኢትዮጵያ እንደበር አየር በሰማይ ካረበ ካንቆም ወደ ያንተ ካንቆም ወደ ያንተ አንተስ በላይ መታመቅ ነው የኢትዮጵያ ጀግና ይወራው ደረክ ከተላለ ተፈጠኛ ማይ ባምረሙን አውቀ ደስማል ወታደር የኢትዮጵያ ጀግና የተከናጣ ልብ ባስተቦ ባቀደ ወጣይ ባላለ ያማራዋሽ ከተላ ባራከ ያማራዋሽ ከር አማራው ወደ መጣ ዘለቀ ካሽከሎች ጋር መጣ ዘለቀ እንደ በካር መጥያ ዘለቀ አማራው ወደ መጣ ዘለቀ እንደ በካር መጥያ ዘለቀ ሞገር በግንባር ያፈለቀ ራስራቱን ያወለቀ ወርጀማውን ያለቀቀ አያተቆጥ ታየለሃራ ወርታተ በግንባር ቀለህ በኋላ ወየገደለ ሰጠላሃራ ከባር ወጣቋሽ አንገ ታብራሪ ከባር ወጣቋይ ጉል መጣባሪ ይርዳይ ነው ወይ ካልደጋ አንገሞ ተበላይ በላይ ተለበት ሀቀ መነሽር ሲልሽርካታ ከዳይ ባለ ተጠባ ቦታ ሲልሽርካታ ሀቀ መነሽር የታጠር በእኛ በርታችን አማራው ወብና ያደወረደ በሞጀር ወረትኛ ለደደ አማራው ወነ መጣ ዘለቀ በሞጀር ወረትኛ ፈለቀ ከነበራቀ አማራው ወብና የኛ ጌታች ጀግና ሀገር የጀግና አርማጮ ጀግና አርማጮ የጀግና በጣም ታጋ በመታምሳ ሳይቀና ማልጋ ካላስራት በቀር ካለ ግብሬ አርማጮ ላይ ወርድም ጦረ አርማጮ ሆደል ኢትዮጵያ ናት አለም መከሻላ ብሷት የቀድሞ ጀግና ስም ሲያጠራት ሸራው ተሳለ ባስር በራት ያገር የጀግና ውል ጠፍቶት ያገር የጀግና ውል ጠፍቶት ሰውዩ አባቀና ተሰለተ አሁን ለወጥም ደረሰለት ዘለቀ ጀምበር ደረሰለት አንተ ጀዳዳ ነው እንደ አባ ደፈር ደረሰለት ከፈዛ መጣ እንደዚህ ይጓርተ ቋንቲማ መጣ ትርም ይጓርተ መጣው ተማጥቃ ይጓርተ አማን ታከያለው ደስ ወይንደን እንድታቆስ ወደና ፈይክ ምገነው ወጥ አንያ ታጣጥኛው ተማጥቀ ወጣቁታለው አለ የለከ ለረና ስራዲያራ እንደሰውዱ ሰጦን ጠየቶን የሥራ መንገዱ ለምን ካገኘነ ግንባር ይሄዳል ይመጣውነና ንፋል እኛም ለግዛው ተምንፈልጋል ደበል ነው መልካሙ ነበር ልወጋ ሰውዳ አስከጥሎ መጣልኝ ደጋጅንን አረጅ ለመልካ የደርጎች እንጃንታ ይነካ የሹዋው ሸጌታው ነክሶ ትገይ ነበር ደም ተንጠርሶ ጌታው ነክሶ የሹዋው ሻ ወራተ ከባጣ መድረሻ አላልኩም በሚና ዘወር መንግስተው አብሮ ከበቦታሪ 20 ንጉስ መጣ ተፈንጃ 30 ንጉስ መጣ ተፈንጃ ወራ ያደርጉ መከታን እንጃ ተባለ በራ ተራተለ ወጭ አርባኛችን እስከናውታቸው ወየጎዳቸው ለፈሰሱ አጥንታቸው ለተከሰከሱ ለኢትዮጵያ ብለው ለሀገራቸው ወደኋላው ወጭን እስከናውታቸው አጥንታቸው ሲያቆጥና ረራውታው ሲያቆጥ ባይኔ ማጀታ ከዳያድ ኮከብለ ከዳያድ ኮከብለ ማሙያ መኮንን ይወደቀለ እኛ ቻለባ ይወደቀለ ጉዳለ ሰማይ ጉዳለ መረ ተቆጥቀል ማላቸው ማርኳቸው መጣመው ጋር ተበንጃ ባይኔ ማጀታ የጫንቃው ጋር ወድበሽታ አጥቋቁት ያለውን ባታ እንደመብረቅ በራስ ይመጣ አድባሩ አባርከ የኮለኮለው የሻኖ አባደባር የኮለኮለው ወላ አባዘርግ የኮለኮለው
ከራሱ ጋር ያለ የተሰቀለው ብረቱ ጓንጃ ስን ይወርታል ይላክ ለግዳ መኪ ደረሳ ገላ ጌታ ቁርሃ ሞተ ተባለት ከዳኒ ረመት ሁሉ ለወረጠ በእንጃ ገዝቶ ባንታ በስልሳ በሰባት መቶ የጀግና ብረቱ ወርዶት ይንኳኳ የጎበዝሮ ጀግናው ጀግና ቢተቆጣራ ተባለ ጓንዴ ባፈቆ ማዳ አነባባይ ነጭና ማንዳ ተንጋሎ ተቋሽ እንደ ሻንቅላ ለፈንጃው ገርደም ካርታ ይሰላ አይለባይ ለቅ መልካም ወለደ ሞት የተሳት እያነደደ እጅያው ደርሶ አንታቃሻ ሲነዳዋለ እንደተገሻ ስለዋለ እንደተገ አይላው ባላቀ ጦር መምሩ ሲገል ኖራል በየደንበሩ ሞቶ ሊቀረው ስትል ሄዱ የኢላ ጀታ ደባባራቱ የበዘጆ ልጅ መኳንንቱ አባላሽም ጥይት ተከንቱ የበዘጆ ልጅ ባለጋሻ የክብረት አባት ደግሞ የመርሻ ሞገር ማራሽ የሰው ትክሻ ያወቀው ቀላ ተደጋ ሁለት አይቀርም ሞት መርባት መሬት ሳለ በቆም አስጨንቆት ከዳ የዛለት ከዳ የዛለት አየር አየር በሰማይ ያንጃ በበለት አስቻለው አባ ደፋር በለው ያለው ያስቻለው ቀንጆ ያስቻለው መራ አያተፋፈስ አያደሃራ ባጠየት መጥቶ ቃለው ተወራ የጠላቶች ተበርታችራቢ አንተ ለዚህ ይገልጣ ዘራቢ ሰው የብላክ ተመንጀው ቀጥር ወለጨ በየት የሚያንጠረጥር አማን ለገና ገባው ቀጥር ከባልንጀራው ባህል ያላቀ ተከለ ያደከከ የላጀ ቃታን ብለስ ማልኮ ዘለቀራ ጀምራ የጣሊያን ግዛት ባይል ቢከፈው እንደ ጥራጅ ዘግቱ ከደፈው ከመንታት እየተገደሉ ነጭ ተገደይ ወጣት ቢመዝ አማን ለባርጋያል መሰከር እንደ ይላ የወለረጀ ትከፈት ካታ ሲስተምላጨ የማይደነገ የማይታደር የሻው እንደኔ ዛውታደር የበለው እንደኔ ዛውታደር ያንን ሰላቶ ሰደደው ገደ ታማ ያንን ሰላቶ ወለሸ ይደረ ተመቶ ዳባይቱ አጭር ሳስመንታ አደረሰ ላይ በተመታ የኢላጅ ቀልቆ መሪ የማንዳው ረተጃ ባሪ ከብስክሊ በጣም ይፈራ ከብስክሊ በጣም ይፈራ ማንዳ ጨፍታ ይባላው ተራ ማንዳ ጨፍታ ይባላው ተራ ከነበረ ያባላ ሃይሉኒ የካሽ ወለዶ ብረት ማራኪ ጉድብ ተራምዶ አይደገደጋይ በሰለሎ የማይጠመር ልጅ ገበሬ አጣቋቋሳይ በመጥያ የሻለው ልጅ ፍታውራሪ የሻለው ልጅ ፍታውራሪ ገንደር ላይ ገሎ ካንፈን ታዳሪ መብለጡን ማሸኛ ይበልጣል ያጣ ላይ ገሎ ሱሪ ታጠቃለ ከመስፍን ወንድም ደግሞ ያባዬ ሰላይ ጎንደር ቢያሳ ላይ ተነበራል ሰላይ ጎንደር ቢያሳ ላይ ተነበር አማራው አሽከር ገዳይ መልሶ ጣለው ተጣለው ተጥጃው መልፋን ተርሶ የጫግሊት ወንድም የጫግሊት አባት ገዳይ መልሶ ከነበረ ገዳይ አንዴ ከው ከዛ ደጋታ አጀራራ ቢሎ ነው ተጌታ ሲነበር አርበኛ ነው አርበኛ ነው አርበኛ ነው አርበኛ ነው ከዛ አጥንታቸው ወረጀግሎችን እትናውታቸው አበራ ጀምበር ብሬ አባ መጥጣ ስረት በላቸው የኢትዮጵያ መብራት እነሱ ናቸው መርባይ ጎበጎል ባይፈታ የጉመድ ወንድም አስሬ ተንጎጀታ አስሬ አባ ተንጎ ቆርጠ በመተ ይስማ አባ ድፋ ቆርጠ በመተ ገበለጃ ማይበረን ቆርጠ በመተ ለሊቀቡ ባደረጁ አጥ ሻንተራል ጥይት አልደረፉት አጆም ቤቶ ቻነል ሰላቶ አምቢያ ለሁሉ እነሱ ናይቶ ባንዲራ ወርዶ ከዳሪ ብደርሶ አስሬ መለሰ በልባን ታርሶ ጦርጉራጃው ተደረጀረ ውጅግራ ወጨ ኮንቲ ደረጀረ ያማደረ መጠቅል አራቶ በለጭ ጥይት ደረቱን መቶ ይሄዳል ደንቋ ልቦ ሰርቶ ለቀቆ ወንድም አስሬ አባ ተንቆ ያራግፋል ማንዳ እንደምቆቆ ያማንዳ ሁሉ ማተው ከለለ ከጥላን ገብቶ ረግፋለ ከበርሳስ ተበልቶ ለሀገራችን ኢትዮጵያን ማተበረለው ጥላን ሲያላብሳት ከሜቶቻት ዝምጫ ተሯት ሰራቱ ታልባ ተሯርዘ ያባታን ቆቀኛ ማጀቱ ሆጅ ከማንዳ ያራወጡ እይና አስሬ በለ ልጅ አውትሽ ታገለ መኪና ልጅ ለኩል ማንዳ ኩል ወጪ ከተከላል ከተና ትራጂ ለነቆለ ለማንዲራቸው ሰንጀላ ገዳ ስራት በላቸው የተከበረው እንዳልጋውራይ ስለበራት ወጣ ትግሬ ወይ ነው ያምሬ ከናውዲ እንደሳት የሚከውን አስሬ አባታን ቆየ ንጉስ ቤታ ኃይለ ፈቅድ መንኩስ ቤታ ከኛ ባይገጥ መንኩስ ቤታ ለጭሶ ጉሉ አገር የሚያስገዛ አባቱ ጋሻ ጉመር ዘለቀ ወዝሮ ደፈረ የናቀ ተከል ተቆጠ ብለው ያለለት የራቻ ትራይ በረጅም ብረት የተከላ ሸሪ ነው ጀቱ ማንዳ ጀምጣፊ ያራቡት ገዳ ያመራ አማተን ያልርሳ ሲዘራ ብሮቱ ጋን ያልርሳ ተጋምራ እየቀደለ ነው ጉመር የኮራ ያለ ገዳይ ወርጎዳና የጉመር ጌታ ስለት የትራስ ተወጋይ ሰደም እንደባምራት ይሄን ነው አዝሬ ያስራቸው ወንድም የዘነው ባል አጠቋቁሽ ያሳት ነው ብልባል የዘነው ባል ያስራቸው ወንድም ጠየት የተቆሽ ሳይወድም የእስማ ወንድም የፍታውራሪ ያላቶ መታየሰሪ መታየሰሪ ገደሰላቶ ጠየት አካፊ መካቲን ከብቶ የዘውድ ወንድም ያባላየው የዳኛ ወንድም ያባታገል የበቀለ ልጅ አባ ባህሬ ያታበራ ልጅ አባ ፈግሬ ዘንተላይ ግደ ተድንጀስሬ ዛያ ዘግና ጆና ፈሬ ግዳይ ግራምጣ ያሁን በቁም ነፍሳ ወጣ ያላናሸራሺ ግደ ደጓንዲ ባስር ጎራሺ ንጉት ይሰደድ ኢትዮጵያ ጥሎ ነጭ ሰው ገዳ ተመልከትሎ እንኳን ስተቀ
የኔ ባለቤትየው እንግሊዝ ከና እንድቀም ባየው ሹመት የባሳራዞ ትግሬ ላይ ገዳ መፈክተ ጉዞ የጉመር ጌታ ባላንደበት የመኩሪያ ወንድም የወልድ ወጥተ ነበር ገዳ ያጣም ጎሬ ያጣለ ታሚያ አባይ ባሽ ወደቀለት መንጃ አባባር የቆሰለለት ካሳውን ጀመረ የወደቀለት ጉዳለ ሰማይ ጉዳለ መሬት ላልነበረው ሰው መስዋዕት ተረት አጃ አባይ ባስ ያጉመር ጌቱ የማይነሱ ከተፈ እንደ ይባስገቡበት በግሬ ባላላት አጃ ይባስ ጌታ የተጠመደው ተጠባ ቦታ የበውልቱ የድረስ ወንድም የይባስ ጌታ የተጁ በእግሩ እየገፋ ገባበት በግሬ ተበሉ ወልዱና ካለ ነጋሪት ሲዋጋው አለ ቀንና ሌሊት ካለ ነጋሪት ካለ ተልተና አስገረደረው ፕራተምላ ያማል ያስናከች ወንድም የፈለለች በሞዝ የርብረት በጨርግን በቸችን ነበራት አጀመብሩ